ተለያዩ ሲባል አረሰው ምን ይለናል እሺኛ ሲሆን የሰማ ሰው ምን ይለናል ግዴለም አትጂ አብሮ መኖር ይሻለናል እባክሽ አትጂ ለምንድን ነው ብሎክ ያረግሽኝ ፈልጌው እኮ ለምን ማለት ምን ማለት ነው መፈለጌ በቂ አይደለም መፈለግሽ ብቻውን በቂ አይደለም ስትፈልጊ ስልክ አታነሽም ስትፈልጊ ሰው ብሎክ ታደርጊያለሽ ስትፈልጊ መንገድ ላይ ያየሽኝ ትዘጊኛለሽ እንዴ ቆይ ይሄንን መብት ላንቺ ሰጠሽ ማን ነው አትጂብኝ አትተኝ ከኔ ጋር ሁኚ ማለት ምን ነውራለሁ በቃ እኔ አልችልማ ነፃነቴ ነሳይ እንደፈለኩ እንዳሉን አጠርከኝ እውነት እኮ እኔ ነፃነትሽን ነሳውሽ ድሮም ሴቶች ብዙ ፍቅርና ነፃነት ማጣት ይምታታባቸዋል እንዴት እኔ እንደዚህ መሆኔን ፈልጌው ሳይሆን አንቺን ካየው በኋላ የተሰማኝ ስሜት ነው አንቺን ማጣት ሳስብ በሁሉም አካሌ ሞት ይጀምረኛል ዛሬ ደግሞ መጻፍ ሸምድደን የመጣኸው ማርያምን መጻፍ አይደለም ከልቤ ነው እባክሽን እኔ ሌላ የመኖር መንገድ አላውቅም እና ከዚህ በፊት እንደምትይኝ የቀልዴን ነው ወይ በይኝ ቀልዴን ነው በይኝ ተለያዩ ሲባል አረሰው ምን ይለናል እሺኛ ሲሆን የሰማ ሰው ምን ይለናል ግዴለም አትጂ አብሮ መኖር ይሻለናል እባክሽ አትጂ አብሮ መኖር ይሻለናል ፈተና ሆኖብኛል ፈተና ሆኖብኛል ፈተና ሆኖብኛል ፈተና ሆኖብኛል በሄድሽበት ሌት ሳላይሽ ያመኛል ፈተና ሆኖብኛል ፈተና ሆኖብኛል ፈተና ሆኖብኛል ፈተና ሆኖብኛል እንኳን ሳቅጨዋ አፍቀኝ ነበር ታዲያ ለምን ጥለሽኝ ሄድሽ የጎደለው እኔ ጋር ስለነበር የጎደለው አንቺ ጋር ከነበረ የመሄድ ውሳኔ እኔ መሆን ነበረበት ቆይ ያን ያክል የኔ ፊት አስቀያሚ ነው እሺ አነጋገር ስርዓትስ ጥሩ አይደለም የመሄድሽ ምክንያት ምንም ሊገባኝ አልቻለም ተጠቅመው እንደሚጥሉት ዕቃ ነበር ራሴን አስቤ ነበር እንደሱ እኮ አይደለም ሰብረሽኛል እኮ ያኔ እኔ ስታገኘኝ ደስተኛ አልነበርክም እሱ ያንቺ ፍርሃት እንጂ የኔ ውሳኔ አልነበረም ታዲያ ፍርሃቴ ልክ ነበር በተገናኘንበት ጥቂት ቀናቶች ውስጥ የነበረብኝን ህመም መቋቋም ካልቻልክ እንዴት ነው ብዙ አመት አብረህ ልትኖር የምትችለው እሱንም ማምኜበት መኖር እችል ነበር በትክክል አየህ እኔ ማንንም ችሎኝ እንዲኖር አልፈልግም መርጦኝ እንጂ እሺ ንገሪኝ የመራቅን ውሳኔ አንቺ ብቻ ያደረገው ማን ነው ፈርቼ ነበር በእኔ ማይድን ህመም ምክንያት ብዙ ድሎች የተዘጉ በቃ ለቤኔ ማሰብርበት ምንም ድፍረት አልነበረኝ ይሄውልሽ ህመምሽ ለኔ ለውጥ አያመጣም ነበር መናገር እኮ በጣም ቀላል አሁን እኮ እንደዚህ ማውራት አልነበረብንም ይኸውልህ አንተ ጤነኛ ሰው አለ እኔ በትክክል ማደሬን እንኳን አላውቅም
እንደዚህ ያወራን ከስንት ደቂቃ በኋላ ልወድቅ እንደምችልና ነሳ እንደማልችል አላውቀውም። በትክክል ካለቀስኩ እንኳን ቆየሁ። ስንለያይ አልወድም፣ ላንተ ምንም አይነት ስሜት የለኝም፣ በፍቅር ጉዳይ ልቤ በድን ሆኗል ብዬ ውሸት መናገሬ ጥሩ ነው ብዬ ነው ማስበው። ጥሩ ነው ብዬ ነው ማስበው። ጥሩ ነው ብለሽ ነው የምታስቢው? እጠላሻለሁ። አደራ ይህ ስሜት መቼም እንዳይቀየር። አንዴ ታወራኝ መጣው። እሺ ዛጋ እናውራ እና እንደዛ ነው። ስልኩን ትታናግረኝ። ምን ሆነሽ ነው? ምንድነው የሚያስቆጣሽ? የሆንሽውን በግልጽ አትናገሪ? አንተ ንገረኝ እንጂ። እኔ ምን ልንገርሽ? በጣም ግራ ያጋባሽኝ። ምንም ግራ የሚያጋባ ነገር የለም። አሁን ከማማ ጋር እያወራው ነበር። ምን አወራችሁ? በእርግጠኝነት እኔን እያማሽላት ነበር። ይሄ ልጅ እንዲሰበሰብ ምከሪልኝ ብላ ልካሽ ነው? ሄኖክ በእናትህ አታሹፍ። ከግል ልትወጣ እንደሆነ ነግሮኛል። እውነት ነው? ይሄን ያስቆጣሽ? ለምን አያስቆጣኝም? ቢያንስ ለሳቸው እንኳን የሚያስብ ትንሽ አይምሮ የለህም? ቆይ ለሷ ነው ለራስሽ ነው ያሰብሽው? እኔ ምን ሆናለሁ? ምንም እንደማትሆኚ ከሆነ ያሰብሽው ለሷም አትጨነቂ። በስርዓት አናግረኝ። በስርዓት ነው እያወራሁሽ ያለሁት። ምንድነው የምትይው? አትሄድም። ምክንያት? እንደዚህ አይነት ሐሳብ እንዳለ አልነገርከኝም። ቆይ ሁሉንም ነገር የመናገር ግዴታ አለብኝ? ንገሪኝ፣ ግዴታ አለብኝ ወይ? አዎ አለብህ። ማን ስለሆንሽ? ምን ነሽ? ምን ስለሆንሽ? ቆይ እያንዳንዱ ነገሬን እንድነግርሽ አንቺ ምን ነሽ? አንቺ ውስጥ ያለኝ ቦታ ምንድነው? አንዳንዴ ለቀቅ አድርጊኝ፣ እኔም በራሴ ህይወት ልወስን። እና ይሄ ነበር ውሳኔ? ርቆ መሄድ፣ ከኔ መሸሽ፣ ከኔ መራቅ? ቆይና አስቀይመህ አውቃለሁ? በእናትሽ እንደዚህ አትበይኝ። እሺ ምን እንደለን ይጠበቅከው? እሺ የሚሰማሽን ንገሪኝ። የጠበቅከው ምንድነው? የሚሰማሽን ንገሪኝ። የጠበቅከውን ካልነገርከኝ የሚሰማኝን አልነግርህ። የሚሰማሽን ካልነገርሽኝ የጠበቅኩትን አልነግርሽ። እንደሱ ከሆነ አይኔን እያየ ጠይቀኝ። እሺ ንገሪኝ። ንገሪኝ። ምን መሰለህ? በእናትሽ አፍጥኙ፣ ንገሪኝ። ፓስፖርትህንም ትኬቱንም አቃጥዬ። ምን? ለስሙ ነበር ኑሮዬ የስካሁኑ ጉዞዬ ኑሮና ሁን አብዬ ባንቺ ጀመር ከቆየ ለስሙ ነበር ኑሮዬ የስካሁኑ ጉዞዬ ኑሮና ሁን አብዬ ባንቺ ምን ራፊትን ከስከሳ የምታልፈኝ? በእናትሽ ተይኝ፣ በጣም ነው ያስደበርሽኝ። ፓስፖርትና ትኬትን ስላቃጠልኩብህ ጨጓራዬንም ስላቃጠልሽው። እሱ ችግር የለውም፣ እድሜ ይስጠን እንጂ እሱም አይቀርም። ጨጓራዬንም ማቃጠል ያምርሻል? ወይኔ እሺ በቃ ይቅርታ። ይሄ እኮ ህልሜ ነበር። ህልም ውስጥ ነው ያለው? በአካል የምታዘግኝ አንሶ በህልሜም ደግሞ መምጣት ያምርሻል? ህልም ስትል ምን ትዝ እንዳለኝ ታውቃለህ? የሆነ ህልም አይቼ ማማ ጋር ሄጄ ስጠይቃቸው ሄኔ ፍታልሽ ብለውኝ ነበር። እሱ ልነግርህ ነበር የመጣሁት። እጥይ ምንድነው? እኛ ብሎክ ፊት ለፊት የተከራየው ልጅ አለ አይደለ? ያ ይሄ በየቀኑ ሴት ይዞ የሚገባው እሱ። አንቺ ድሮም ጥሩ ሰው በህልምሽ አታይም። ቆይ ልንገርህ፣ ሐይቅ ዳር ተቀምጠን አይን ላይን እየተያየን እያለ የሆነ ሸዋማ ጽጌረዳ አበባ ይዘህ ከኋላችን መጣ።
እዛሱ ዞር ብሎ አየና ሳቀብ። እሱ ከማን በልጦ ነው እኔ ላይ የሚስቀው? ሰው መናቁ ነው አይደል? ወረደ እንጂ እኮ ህልም ነው። እሺ ቀጥይ። ከዛ ተንበርክከ ከጀርባ የደበከውን አበባ ልትሰጥኝ ስትል ሾህ ይወጋና ያደማል። እዛሱ በሚያማልለው አይኖቹ ጠቀሰኝና አይኑ ይጥፋና ቆይ ለምንድን ነው እኔ ተንበርክኬ እሱ የሚጠቅስሽ? ቆይ ህልም እኮ ነው። እዛሱም እንዳንተ ከኋላ የተጠቀለለ አበባ ወጣና ሊሰጠኝ ሞከረ እና ተቀበልሽው? አይ ከእንቅልፌ የነቃሁት እዚህ ጋር ነው። በቃ ተቀበለሽዋል እባክሽ። ይኸው አይንሽ ያስታውቃል። ተቀበለሽዋል። እኔ ያን ሁሉ ሰዓት ተንበርክኬ የኔን አበባ ሳትቀበል የሱን ተቀበልሽ? ድሮም እንዲህ ነሽ፣ አውቄሽ ነበር። የምር ነው ሳልቀበለው ነው የነቃሁት። ይኸውልሽ በኋላ ደግመሽ ተተኛትና ከኔና ከሱ አበባ የተቀበልሽው የማንን እንደሆነ ተናገሪያለሽ። አልፋታሽም። ህልም እኮ አይደገምም። ኧረ እባክሽ የኔ ሲሆን ነው የማይደገመው። አሁን ትፈታልኛለህ ወይስ ህልም ነው ኃጢአት ነው ያየሽው? ትፈታልኛለህ ትለኛለች እንዴ? በእናትህ እሺ ምን መሰለሽ፣ እኔ በህልምሽ ቀይ አበባ ይዤልሽ መጥቼ የለ ነጭም ከሆነ በእርግጠኝነት ለሬሳሽ ነው የሚሆነው። ብቻ ስለምወድሽ ነው አበባ ይዤልሽ የመጣሁት። ደግሞ እሾሁ የሚያመላክተው በየቀኑ ሴት ይዞ የሚገባውን ልጅ ነው። ሌላው እሾሁ አድምቶኝ የለ ደሙ ላንቺ የምከፍለው መስዋዕትነት ያሳያል። እሱ ያመጣልሽ አበባ ደግሞ በእርግጠኝነት አርቲፊሻል ነው። የተንበረከከውም ሲያስመስል ነው። ይሄ አስመሳይ እሺ እንዴት ምን አመጣው ብሎ ህልም ፈች